እነዚህን አምስት ነገሮች አሁንን አቁሟቸው አንድ አሉታዊ ንግግሮች ውስጥ መሳተፍ ጥላቻ ዘረኝነት ክፋት ቂም ካለባቸው ውይይቶች ሽሹ መጀመሪያ የሚያወድመው እናንተ ነውና ሁለት አልችልም ብላችሁ ማሰብን አቁሙ ሁላችሁም በአምላክ አምሳል ነው የተፈጠራችሁት ካመናችሁ ሁሉም ነገር ይቻላል ትችላላችሁ ሶስት ከናንተ ውጪ ያሉ ሰዎች ሐሳብና ስሜት ድርጊት ህይወታችሁን እንዲቆጣጠሩት አትፍቀዱ ይህናንተ ህይወት ነው እናንተው ራሳችሁ ያሰባችሁትን ያመናችሁትን ነገር ብቻ አድርጉ አራት ህይወታችሁ ውስጥ እርምጃ ወስዳችሁ ለውጥ ለማምጣት ምቹ ጊዜ እስኪመጣ አጠብቁ ያለው ምቹ ጊዜ አሁን ብቻ ነው መጠበቁን አቁሙ አምስት የነገን ክፉ ነገር አምሯችሁ ውስጥ ያጎላችሁ አትጨነቁ ነጋችሁ ለአምላክ ስጡ ትላንትናችሁን ይቅር በሉ አሁን ውስጥ ያለውን ነገር ያመሰገናችሁ ነው ሁለት ወጣት አሳዎች ናቸው በውሃ ውስጥ የዋኙ ሲሄዱ አንድ እድሜ ጠገብ አስተዋይ አሳ ውሃውን አይታቸዋል ብሎ ጠየቃቸው ውሃ አሉ ሁለቱ ታዳጊ አሳዎች የምን ውሃ ነው የምትለው ውሃ ምንድን ነው አሉት የሚዋኙት ህይወት የሚያገኙት የሚያገቡት የሚወልዱት በውሃ ውስጥ ነው ውሃውን ግን አሳዎቹ አላወቁም የአብዛኞቻችን ታሪክ እንደዚህ ነው በዙሪያችን የመንፈስ ውሃ አለ የፈጣሪ መንፈስ ውሃ አለ እንድንኖር እንድንተነፍስ እንድናድግ እንድንበላ እንድንዋለድ የሚያደርግ የፈጣሪ መንፈስ አለ አብዛኞቻችን ግን አናውቀውም ውሃችሁን ታውቃላችሁ በምን ውስጥ ነው ጫምነች ሰውነቷን አትወዶም ታፍርበታለች በዛ ላይ አምላክን ታማራለች አልተገለጠላትም የራሷ ዲሲፕሊን ማጣት ቦጫም ሰውነት እንደሰጣት አልገባትም 12ኛ ክፍል ተማሪ ነው ማትሪክ ሰክሎ ጥሩ ዲፓርትመንት ገብቶ ማሪ ፈልጋል ነገር ግን ቲቪውን አልዘጋውም ከቲክቶክ ከሶሻል ሚዲያ አልወጣም አያነብም እየተጨነቀ ነው እሷም ትልቅ ጸሐፊ ትልቅ ሙዚቀኛ ትልቅ የሀገር መሪ ትልቅ ብራንድ ያለው ሰው መሆን ይፈልጋሉ ግን ፍላጎት ነው ስራው የለም ድካሙ የለም ዲሲፕሊኑ የለም ሩጫው የለም ሪስክ መውሰዱ የለም ምኞት ብቻ ከዚህ የተነሳ እየቃዡ ይኖሩና ምንም ነገር ሳያደርጉ ይሞታሉ ስኬት ከብዙ ስቃይ ጋር ታሽጎ የሚመጣ ዋንጫ ነው ሳትለፉ ምንም ነገር እንዳትጠብቁ Go for it, man. Go! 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 Just tap it! Go attack it, bro! Go! Don't matter what you do. Rasachun, Udedu, Nenis watch go, did watch you. Extrano, Kala so, Kala genzo, Kala sultan, Kala chawi kus, Balibachu, Nitargachu, Medesat and Demichilu. ራሳችሁን አስተምሩ እነተኛ ደስታ ይወጣው ከፈጣሪ ጋር በመገናኘት ነው ለብቻችሁ ወራችሁ አምላክን ፈልጉ ህሊናችሁን አጥሩ ሰዎችን ሁሉ ውደዱ እንዲወዷችሁ ግን አጠብቁ ይሄን ጊዜ ብቻችሁ መደሰት ሲጀምሩ ዓለማችን ላይ አደገኛ ሰው ተሆናላችሁ ገንዘብ ሰጥተው በቁሳቁስ በስልጣን አይሞኛችሁምና ጋይስ ውስጣችሁ አምላካችሁን ፈልጉ ከዛ ጋር ተገናኙ ያ ሁሉ ነገር ይጨመርላችሁ ዮ ሁሉ ነገር አድርጌያለሁ የምችለውን ሁሉ ሞክሬያለሁ ጥሬያለሁ ማማከር ያለብኝ ሰው አማክሬያለሁ ማንበብ ያለብኝን መጽሐፍ አንብቤያለሁ አልሆነም ላቆም በቃ አይሆንማ ላቆም ብሎ ማቆም በጣም ቀላል ነገር ነው በተለይ ሁሉ ነገር በመከራችሁ በለፋችሁ በጣራችሁ ያቅሜ ሰጥቻለሁ ባላችሁ ሰዓት ነገሮች ካልሰሩና ጨለማ ከሆኑ ከወደቃችሁ ከከሰራችሁ ማቆም ቀላል ነው ግን ባልሰሩ ሰዓት በጨለመ ሰዓት የሚገፋ ትናንትናም የዛሬ አመትም ሁሉ ጊዜ ሞክሬያለሁ ያቅሜ ሰጥቻለሁ ግን አላቆም ማቆም ከሆነ ያሰብኩትን አላሳካው ማቆም ከሆነ ወደ ኋላ ነው የሚሄደው የታመምኩም እየከሰርኩም በዙሪያ ያሉ ሰዎች ሁሉ ባዘኑልኝ ሰዓትም አላቆም ወደፊት እሄዳለሁ የሚል ሰው ጀግና ነው አንድ ቀን ይሸለማል አይዲያው ከየት ነው የሚመጣው Oh my gosh! You did that plane? Oh my gosh!
ጭራሽ አይዲያው ከየት ነው የሚመጣው? ሰዎች ያን አውሮፕላን የፈጠረው ሰው ስልኩን የፈጠረው ሰው ትልቅ ቴክኖሎጂ የፈጠረው ሰው አይዲያውን ከየት ነው ያመጣው? ከአሜሪካ ከቻይና ከአረብ ሀገር ነው? አይመስለኝም። ከአምሮ ውስጥ ነው። በልባችሁ ማዕከል የአይዲያ ሱፐርማርኬት አለ ጋይስ። የማናዘዋል ቪዲዮ ላይ አይደለም፣ መጽሐፍ ላይ አይደለም፣ ጎግል ዩቲዩብ ላይ አይደለም፣ የእናንተ ልብ ውስጥ ትልቅ አይዲያ አለ። የአይዲያ ሱፐርማርኬት አለ። አምላካችሁ በዛ አለ። ወደ ልባችሁ ማዕከል ተጉዛችሁ ትልቅ አይዲያ ምንጭን ማግኘት ትችላላችሁ። ከዛ ውስጥ የወደዳችሁትን ቢዝነስ መጽሐፍ፣ የወደዳችሁትን ህንፃ፣ የወደዳችሁትን ዲዛይን፣ የወደዳችሁትን ነገር ማውጣት ትችላላችሁ። ነገር ግን አልተነገራችሁም፣ አልተማራችሁም። ጋይስ ወደ ውስጣችሁ መራመድ ጀምሩ። የፈለጋችሁት ነገር በእናንተ ውስጥ አለ። ያን በኢማጂኔሽን ልክ እንደዚህ ትልቅ ህንፃ፣ ትልቅ ስኬት መፍጠር አትፈልጉም ብዬ አላስብ። ሁላችሁም ትፈልጋላችሁ ያንን ነገር። የእውነት የምትገነቡ ሰዎች ግን በጣም ጥቂቶች ናቸው። ምክንያቱም እንደዚህ አይነት ትልቅ ህንፃ መገንባት፣ ትልቅ ስኬት መፍጠር ብዙ ልፋት፣ እምነት፣ ጥረት፣ ዲሲፕሊን ይፈልጋል። ይህንን ደግሞ ብዙ ሰዎች አይፈልጉም። ብዙ ሰዎች ጊዜያዊ ደስታን፣ ጊዜያዊ ምቾትን እንጂ ይህንን የሚያክል ትልቅ ስኬት የሚያመጣውን ልፋት ይፈራሉ፣ ይደበቃሉ፣ ይሸሻሉ። እባካችሁ ከነዛ ከጥቂት ሰዎች መካከል ሆኑ። የዛሬ 20 ዓመት ትልቁን ስኬት የሚያስገነባውን ነገር አድርጉ። ከዛሬ ጀምሮ አልፈልግሽም። ላንቺ ሚሆን ሐሳብ፣ ስሜት፣ ጊዜ የለኝም። ህይወቴን አበላሽተሽዋል። አልፈልግሽም። ከህይወቴ ውጪ ውጪልኝ ይልና በንጋታው ደግሞ ይደውልላታል። ሄሎ ማሪ፣ የት ነው ያለሽው? አብረን ጊዜ እናሳልፍ፣ እንብላ፣ እንጠጣ፣ ናፍቀሽኛል፣ ከላንቺ መኖር አልቻልኩም ብሎ ያለቃቅሳል። ሴት ሆነች ጫት፣ ሲጋራ፣ መጠጥ፣ ፖርኖግራፊ ማየት፣ ሶሻል ሚዲያ ላይ ጊዜ መግደል፣ ዘረኝነት ሆነች። ይፈልጋታል። አይፈልጋትም ግን ይፈልጋታል። አይወዳትም ግን ይወዳታል። ሄይ እንደዚህ አይነት ሰው ከሆንክ እስር ቤት ነህ። ካንተ ውጭ ያሉ ሰዎችና ነገሮች ያንተን ስሜት ከተቆጣጠሩ ሞተሃል፣ እስር ቤት ነህ። የማታሸንፈው ነገር ያሸንፈዋል። ችግሩ እነሱ ሳይሆኑ አንተ ሆነ። አንተም ሳትሆን ያንተ አእምሮ ነው ሱስ ውስጥ ነው ያለውና አእምሮን ግደለው። በራስ መንገድ ማየና አባዬ፣ ፍቅር፣ ደስታ፣ ሀብት፣ ንብረት፣ ትኩረት አልሰጡኝም። የዚህን ዓለም ጨዋታ አንድ በአንድ አላስረዱኝምና በእነሱ የተነሳ ነው ጨለማ ህይወት ውስጥ የምኖረው እያልሽ አትውቀሻቸው። ሀብታም ቤት ካልወጣሽ ሀብታም ቤት ከአንቺ ውስጥ እንዲወጣ ነው። የተወለድሽበት ቤት ውስጥ ፍቅር ከሌለ አንቺ የተወለድሽው ፍቅር ለመስጠት ቢሆንስ? እስታውሽ ደግሞ እናትና አባትሽ ገንዘብ የማይሰጣውን ትልቅ ስጦታ ሰጥተውሻል። እሱም በሕይወት መኖር ነው። ባይገናኙ ባይፋቅሩ አብረው ባያድሩ ኖሮ እዚህ ምድር ላይ መጥተሽ አይንሽ ተገልጦ ይህንን ዓለም ፀሐይ በረከቱን አታይም። ዋሪፍ እናትና አባቶችሽ አንቺ ካደግሽበት ሁኔታ እጅግ ጨለማ፣ እጅግ ድነት፣ እጅግ ስቃይ ውስጥ አድርገው ያቅማቸውን ሞክረው ቢሆኑስ ይህን ሕይወት የሰጡሽ? ሕይወታቸውን አታውቂም። አትውቀሻቸው። ከዛ ይልቅ ግን የገባሽ ነገር ካለ እነሱ ያልሰጡሽን ስጫቸው። ለሚመጣው ለአዲሱ ቤተሰቡሽም ከአንቺ የተሻለ ፍቅር፣ ደስታ፣ መንፈሳዊነት፣ ሀብት እንዲኖር ራስሽን አዘጋጅ። እማዬና አባዬን አመስግኛቸው። ፈሪሳው በቁም የሞተ ነው። ሕይወት ከፈለክ ፍርሃትን በእምነት ግደለው። ምን አባ ለመስራት የመጣ ይመስላል? እዚህ ምድር ላይ ተራ ሰው ሆነ ለመሞት የመጣ ይመስላል? አሁን በልብ ሁሌ እንደምትፈራው ፈርተ ለመሞት አልመጣህም። የመጣው ለታላቅነት ነው። የፈጠረህን አካል ፈልገ አግኛውና ባንተ ውስጥ ዓላማዬ ምንድን ነው ብለህ ጠይቅ። አያሳስብ። ምናልባት አሁን ምንም ገንዘብ የሌለ መናጢ ድሃ ልትሆን ትችላለህ። ሜቢ በዙሪያ ምንም ሰው ላይደግፍህ ይችላል። ሜቢ ሁሉም ነገር ጨልሞብህ ያለ ሰው ብትሆንም እንኳ ቦ ተመልከት፣ የሚጨነቁ ይመስላል። አምላካቸውን ያምናሉ። ወፎች ጠዋት ከእንቅልፋቸው ሲነሱ አይፈሩም። ምን በላሉ ምን ጠጣለሁ ብለው የሚያደርጉትን ነገር የሚያሳካ ኃይል ከእነሱ ጋር እንደሚሰራ ያውቃሉ። ለምን የምትፈራው? አእምሮ እያስፈራራ ነው። የውሸት ታሪክ እየነገረ ከዚህ ዓለም የሚመጣው ጫጫታ ስታለቅሺ የሚስቁ ስትስቂ የሚያለቅሱ መጥፎ ሰዎች አሉ። ምናልባት የቤተሰቦችሽ አባላት፣ አብሮሽ የተማሩ፣ የሚነግዱ፣ የሚሰሩ ሰዎች የአንችን ውድቀት ለማየት ተባብረው በጋራ ሊሰሩ ይችላሉ። እንዳጠያቸው
እነሱ አንቺን የጠሉት ልባቸው በጥላቻ ስለተሞላ ነው አስታውሺ መርዙ መጀመሪያ የሚጎዳው ብልቃቱ ነው አንቺም ለሚጠሩ ሰዎች ጥላቻ የምትወረውሪ ከሆነ ልብሽ ያስጠላል ይደብራል ይጨነቃል ያምላክ መንፈስ ይርቀዋል በቀን ስኬት ነው አለቀላት ሞተች ተቀበረች ትዳሯ ፈረሰ ገንዘቧ ጠፋ ባሉ ሰዓት መስራት ማመን አምላክ ጋር መገናኘት ደግሞ መማር ማድረግ ስኬትን ማምጣት በልብ ማመስገንና መደሰት ነው በቀል እንጂ በቀል ጥላቻ አይደለም ጥላቻ ራስሽን ነው የሚጎዳውና የኔ እህት በዚህ ሰዓት ትብናርገሽ ስሪ ብትወዱትን ነገር አድርጋችሁ ከተከፈላችሁ የዓለማችን በጣም ደስተኛ ሰው ትሆናላችሁ አስታውሱ ይሄ ወረቀት ነው ይህን ነገር ተጠቅማችሁ ሰዎችን አገልግሉ እንጂ ሰዎችን ተጠቅማችሁ ይህን ነገር ምትሰበስቡ ከሆነ ምናልባት ማቴሪያል ገንዘብ ቁሳቁስ ሊኖራችሁ ይችላል የልባችሁን ሰላምና ደስታ ግን ታጣላችሁ አስታውሱ ከወረቀት የሰው ልጅ ይሻላል ገንዘብ ስትይዙ ደግሞ ቁሳቁስ ከማሳደድ ይልቅ ህልማችሁን ለማሳካት የሚያስፈልጋችሁን ነገር ግዙ እውነቴን ነው የምልህ ማውራቱን አቁምና የመጣው ይምጣ የሚተች ይተች ያበጠው ይፈንዳ እርምጃ መውሰድ ጀምር ወሬው ይብቃ ሳክሱ ይብቃ ብሮ መሆን ጀምር ማድረግ ጀምር ዋስን አሰቃየው እየተተቸ በጨለማ ውስጥ ወደ ፊት ለፊት ሂድ እመንን ጊዜ ይሸልምሃል ያከብራል አሁን ቀልድ ይቀልድብሃል